ሰላም ጤና ይስጥልኝ የቻናሌ ተከታታዮች። ዛሬ ማሳያችሁ አይፎን ስልክ ተጠቃሚዎች ringtone መጠቀም የራሳችሁ የፈለጋችሁትን ringtone የሙዚቃ ringtone መጠቀም ፈልጋችሁ የተቸገራችሁ ሰዎች እንዴት ringtone የምንፈልገውን ሙዚቃ እንዴት ringtone መስራት እንደምንችል ነው ማሳያችሁ። ተከታተሉኝ። መጀመሪያ የሚያስፈልጋችሁ ኮምፒውተር ነው እና ከኮምፒውተሩ ላይ ringtones የሚባል ሶፍትዌር ዳውንሎድ ታደርጋላችሁ። ይሄን ringtones እንከፍተዋለን። እዚህ ጋር ringtones የሚል አለ። እሱ ላይ ደብል ክሊክ እናደርጋለን። ከከፈተ በኋላ እኔ ስልኬን አገናኝቻለሁ። ስልካችሁን በኬብል እናገናኘዋለን። ልክ ስናገናኘው ስክሪኑ ላይ የስልኩ ምስል ይመጣል። አሁን የኔ ተገናኝቷል ማለት ነው። ልክ እንደዚህ ከተገናኘ በኋላ ቱል ቦክስ የምትላለች አናት ላይ እዚህ ቱል ቦክሱን እንነካዋለን። እዛ ስር ሜክ ringtone የሚል አለ። እሱን እንነካዋለን፣ ክሊክ እናደርጋለን እዛ ላይ። ከዛ አሁን ሙዚቃ እንመርጣለን። ሙዚቃው ኮምፒውተር ላይ ካለ እዚህ ጋር ፍሮም ፒሲ እንለዋለን። ካልሆነ ሙዚቃው ምናልባት ስልካችን ላይ ከሆነ ፍሮም አይ ዲቫይስ ይላል። እኔ ሙዚቃው ስልኬ ላይ ስላለ ፍሮም አይ ዲቫይስ የሚለውን ነካና አንድ ሙዚቃ ከዚህ ውስጥ መርጣለሁ። ልክ እንደዚህ ከመረጥን በኋላ ታች ሰሌክት የሚል አለ። ሰሌክት እናደርገዋለን። አሁን ሙዚቃውን ሰሌክት አድርገን መስፈን ጀምረን እዚህ ጋር የምንፈልገው ቦታ ላይ ከምንፈልገው ቦታ እንዲጀምር የምንፈልገው ቦታ ላይ እንዲጨርስ ማድረግ እንችላለን። ይሄ ከሆነ በኋላ ጀነሬት ringtone የሚል አለ በቀኝ በኩል እዚህ ጋር እሱን እንነካዋለን፣ ክሊክ እናደርገዋለን። አሁን ጀነሬት እያደረገ ነው። ጀነሬት አድርጎ ሲጨርስ እዚህ ጋር በዚህ ስም መሰረት ወደ ስልካችን ringtone ወደሚለው ሴቲንግ ውስጥ ወደሚገኘው ላይ ኢምፖርት ያደርገዋል። ፈለጋችሁትን እዚህ ጋር ሪኔም ማድረግ እንችላለን። ጽሁፉን እኔ ኤች ብየዋለሁ። ከዛ እዚህ ጋር ኢምፖርት ቱ ዩር አይ ዲቫይስ የሚል አለ። ወደ ስልካችን ኢምፖርት እንዲያደርግልን ማለት ነው። እንደዛ እናደርገዋለን። ጨረስን ማለት ነው። አሁን ያንን ringtone ስልካችን ላይ ringtone የሚለው ላይ እናገኘዋለን። እርግጠኛ ነኝ ይሄ እንደዚህ ለተቸገራችሁ ሰዎች ይጠቅማችኋል ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። ቻናሌን ሰብስክራይብ ማድረግ አትርሱ። ቴንክ ዩ። ስለተከታተላችሁኝ በጣም አመሰግናለሁ።